የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ኩባንያ ሰራተኞችን በጠቅላይ ሚኒስትር መለስ ዜናዊ የተጀመረውን ፈጣን ልማትና የህዳሴ ጉዞ ለማስቀጠል በየተሰማሩበት የሥራ መስክ ጠንክረው እንደሚሰሩ ገለጹ። ሰራተኞቹና ያመራር አካላቱ በክብር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየት ሰማቸውን ጥልቅ አዘን ገልጸዋል። ዝርዝሩ በኑሪያ አባተ ይቀርባል። የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ኩባንያ ሰራተኞች በሻማ ማብራትና በተለያዩ ስነስርዓቶች ነው በክብር ጠቅላይ ሚኒስትር መለስ ዜናዊ ህልፈት የተሰማቸውን ጥልቅ አዘን የገለጹት። የሚድሮክ ሊቀመንበር ሼህ መሐመድ ሁሴን አሊ አላሙዲን በጠቅላይ ሚኒስትር መለስ ዜናዊ ህልፈት የተሰማቸውን ጥልቅ አዘን ገልጸው ራያቸውን በማሳካት ህያውነታቸውን እናረጋግጣለን ብለዋል። የኢትዮጵያ ህዝብ በጠቅላላ የኢትዮጵያ ህዝብ አዋቂ ብልህ ወለታ የማይረስ ህዝብ ሆኖን በመለስ ሶላይን አየ ነው መለስ ለኔ አስተማሪ የነበረ መስዋዕትነት፣ አገር መውደድ፣ ለህዝብ መጨነቅ፣ ለህዝብ ማሰብ ለኔ ማለት ቀልቶ ለኛ እንዳረግ ያደረገኝ ሰው ነው። ወለታው እኔ አይደለሁም፣ ቤተሰብ አይደለም፣ እናንተ የሚድሮክ ሰላተኛ በሙሉ ታላቅ ወለታ ያለብን ሁል ጊዜ በልባችን እየጸለይንለት መንግስተ ሰማይ ፈጣሪ እንዲያስገባውን ለምንለት የበለጠ እየሰራን የሱን ዓላማ እንቀጥላለን። የሚድሮክ ኢትዮጵያ ቺፍ ኤክስኪዩቲቭ ኦፊሰር ዶክተር አረጋይ ርዳው ወኩላቸው ጠቅላይ ሚኒስትሩ ህዝብን ያገለገሉ የግሉ ዘርፍ እንዲጠናከር ከፖሊሲ ማውጣት እስከ ማስፈጸም የጣሩ መሪ ነበሩ ብለዋል። ኢንቨስተሮችን ለማምጣት አገራችን ውስጥ ስቴብል የሆነ ገቨርመንት መኖር አለበት። አገራችን ውስጥ ምቹ የሆነ አዋጅ መኖር አለበት። አገራችን ውስጥ ሊሰራ የሚችል ትሬን ሊሆን የሚችል ህዝብ ማፍለቅ አለብን ማለት ነው በትምህርት አለ። ስለዚህ ለኢንቨስትመንቱ እንዲመች እነዚህንም አድርገዋል። የኩባንያው ሰራተኞችን በየተሰማሩበት የሥራ መስክ ሀገሪቱ የምትጠብቅባቸውን ለመወጣት መዘጋጀታቸውን አረጋግጠዋል። ተሰማራን በመሆን እሳቸው የጀመሩት ሥራ ያሰቡት የወጣናቸው ሥራዎች አሉ፣ እነሱን በጋራ ሆነን ለመስራት አስበናል። እሳቸው ያስቀመጡትን ራዕይ ከግብ በማድረስ ሁላችንም በተሰማራንበት በተለያየ ቦታ ነው ወጣቱ ተበትኖ የሚገኘው። ባለበት ዘርፍ ሁሉ ጠንካራ የሆነ አቋም ይዞ የራሳቸውን ራዕይ ግብ ማድረስ አለበት ብዬ አምናለሁ።